የነብርን ጭራ ይዙትም ከያዙም አይለቁትም ይባላል ሲባል ባትሰማም እንዳትሞክረው ደፍሮ የነብርን ጭራ ሊይዝ የሚወስን ላለመልቀቅ የማለ ነው ይሄን ለማድረግ የጸናንብ ብርሆ አምሮ የቆፈጠና አቋም ይጠይቃል ታዲያ ሶስቱን የታደለኛ ሰው ማን ነው እስቲ አንድ ላይ አብይ ይበሉልኝ ምን ነው ዝም አላችሁሳ ኮንሰርት ላይ እጃችሁን ወደ ላይ ሲሏችሁ ታነሱም አይደል ይሁን እስቲ ግድ የለም እንደምን አላችሁልኝ የምወዳችሁ ውድ ያገሬ ልጆች ምን ነው በማለዳው በነቆራ ጀመር ከእንዳትሉኝ እንደው ሎጉ በጎቢያው ጉብዬ ነው ደቡብ አፍሪካ የቶማስ ቀልጉትቻ ባንጠለጠለች ጠይም ጎምላላ ሴትና በውዲት ጽቡቅ ኢትዮጵያ ሰንደቅ ዓላማ በተሰራ የአፍሪካ ካርታ ሸብርቃለች ፕሬዝዳንቱ ናቸው አሉ ፈቅደው ጎዳናዎች በኢትዮጵያ ባንዲራ ያሸብርቁ ቢልቦርዶች ይሰቀሉ ያሉት ዩጋንዳውያን በመላው አፍሪካ የኢትዮጵያ ባንዲራ ተይዞ የሚደረግ ሰልፍ ለማድረግ ሽር ጉድ ላይ ናቸው ሂዱጣ ከአፍሪካ ካረቢያን ግባ የነጃራ አስተፈራያን ሀገር ጃማይካ ልዩ ህዝባዊ ትዕይንት አቅዷል አሁንም ሂጂ ሩቅ ምስራቅ ግቢ የቻይና የውጭ ጉዳይ ሚኒስተር ሊቢያ ኢራቅና ሶሪያን ከትናንትና እስከዛሬ የሚያሳይ ፎቶ ለዓለም ህዝብ ያሳየ ኖሞር በሉ ማለት ጀምሯል የኛ ሰዎች እነዛ ደጋጎቹ ለበገሮቹ ባለገሮች ሲተርቱ ምን ይላሉ መሰለሽ እናቴ ጥልቅ ብዬን ውሃ ወሰዳት ይላሉ አሜሪካ ውሃ ወስዷታል ና ደሞ ወዲህ ወንድም ዓለም አቤ ትናንት ቤተ መንግስት ገባም አይደል ምን አደረገ እስቲ ለረፍ ብሎ ፈቃድ ጠየቀ ለሁለት ቀን ረፍት ከሀገር ወጣ ልጆቼን አፍቀውኛል ብሎ ቤቱን ቆለፈ አይምሰልሽ ታለም ደወለላቸው ለኤርትራ ሶማሊያ ጅቡቲ ኬንያ ዩጋንዳ ደቡብ ሱዳን ምን አላቸው አየሻ አዳሜ ልብ ሲኖር ሀገር ታሸንፋለች በሉ አሁን ተፍተፍ ብለን ኢምፔሪያሊስቶችን ጉድን ስራቸው ተከተሉኝ ብሎ ዝግት የታባቱ ኮራ ቀብረር እንዲነዋ የወንድ ልጅ አመሉ እየሰሩ ኮራ ነው ግብሩ አሁን የምዕራብ ሀገራት ቡና ይጠራራሉ ፈንዲሻቸውን እየፈጩ ምን ይሻላል ጃል ይቺ ኢትዮጵያ ሚሏት ሀገር እኮ አልያዛለች እያሉ ይማከራሉ ምክንያቱም የእናንተና የኔ ሀገር ውዷ ኢትዮጵያ ዛሬ የምነግራችሁን በዓለም ላይ ያልታሰበውን ድል አምጥታለች እንዲህ የምንጫወትበት ማዕዳችን አገልግል ሰብስክራይብ እያደረጋችሁ ኢትዮጵያ ዛሬ ስላመጣችሁ አስደሳች ድል እንገራችሁ ነገርን ከስሩ ቤትን ከመሰረቱ አይደል እንደተለመደው ካስገራሚ ታሪክን ጀምረው መለኮታዊ ሴረኞች እራት የሌለው ቄስ ከልቡ አይቀድስ ይላሉ የኛ አባቶች በተረታቸው እዚህ ደግሞ የገጠመን ሌላ ነው ሰይጣን ነው የሚሉት ቄስ እንዴት ይቀድስ ዘመኑ ጥቂት ወደ ኋላ ይመልሰናል ወደ 19ኛው ክፍለ ዘመን አጋማሽ ተንኮለኛ ፈረንጅ ቄሶች ሉሲፈር ጥቁር ነው ነጭ መላእክት ያሳድዱታል እያሉ ምዕመኑን ያስተምራሉ ይህ ትምህርት ታዲያ ከጥቁር ምዕመናን ጉሮሮ አልወርድ ብሎ እንደ አሳስን ጥርስ ይወጋቸው ነጮቹ በአንጻሩ እንደ በረከት ጽዋ እያጣጣሙ ቃለ ሕይወትን ያሰማልን እያሉ ይቀበሉታል በዓለማዊ ሕይወት አላኑር ያለው ዘረኝነት በእምነት ተቋሙ ባሰበት ታዲያ በዚህ ጊዜ ከምዕመኑ በላይ ይቸገሩ የነበሩ ጥቁር ቄሶች ነበሩ ሰይጣን መልኩ ጥቁር ነው እያሉ በጥቁር ፊታቸው እንዴት ያስተምሩ የእምነት ነገር ነውና ብዙዎች ይህን ተንኮል ችለውት ማገልገላቸውን ሲቀጥሉ ጥቂት አፈንጋጮች አቅማቸው በፈቀደ ልክ ይህን ሃይማኖታዊ አሻጥር ሊታገሉ ወሰኑ የዚህ አፈንጋጮች ማህበር መሪ ሪቻርድ አለን ይባላል ቤንጃሚን ቺው በተባለ ታዋቂ አሜሪካን ከበርቴ ግቢ ውስጥ የባሪያ ልጅ ሆኖ ተወለደና እርሱም ባሪያ ሆነ መቼም በዚህ የርኩስ ዘመን እንደ ጨው በርካሽ የሚሸጥ እንደ መዘብዘፊያና ባልዲ ልዋጭ ልዋጭ እያሉ በቃ የሚቀይሩበት ባሪያ ያው ባሪያ ነው ድክ ድክ ማለት እንደጀመረ ቤንጃሚን የተባለው ከበርቴ የርሻ ማሳ ላለው ሌላ ከበርቴ ከነቤተሰቦቹ አሳልፈው ሸጠው ተቀባዩ ከበርቴ እናቱንና ሁለት ወንድሞቹን ለሌላ ከበርቴ ሸጣቸውና አለን አንድ ወንድሙንና ታላቀቱን አስቀራቸው ይሄ ከበርቴ እንደ ቀድሞዎቹ ደንቆሮ ከበርቴዎች የሰው ልጅ እንደ ቃ ገዢና ሻጭ ብቻ አልነበረም ጥቂት እንደ ሰው ያስባል አለንና ወንድሙን በአከባቢው ደሚገኝ ቤተክርስቲያናት እየሄዱ ሃይማኖታዊ ትምህርት እንዲማሩ ፈቀደላቸው አለን መጻፍና ማንበብ አወቀ ከብዙ መከራና ጉስቁልና በኋላ ጠንካራው ባሪያ ነጻነቱን ገስቶ ኒግሮ ሪቻርድ ይባል የነበረ ስሙን ሪቻርድ አለን በሚል አስቀየረው አሁን ነጻ ነው ነጮች ቢገላመጡትም እኩል ባይራመድም ቢያንስ ስሙን ሲጠይቁት ኒግሮ ብሎ አይጀምርም በሃይማኖታዊ ትምህርቱ ገፋበትና በ1971 ዓ.ም መምህር እንዲሆን ተፈቀደለት ነገር ግን ፈቃዱ ውስን ነበር የሚያስተምረውም ጥቁር ምዕመናን በሚበዙበት ሰዓት ብቻ ነው በዚያ ላይ በመግቢያችን ላይ ሰማችሁ ተንኮል ቀመስ የቆዳ ቀለም አስተምሮ ሰይጣን እንዳንተ ጥቁር ነው እያለው እንዴት ያስተምር ለብልሰው ችግር የስኬቱ ምክንያት ነው
አለን አቤሴሎም ጆንስ ከተባለ ጓደኛው ጋር ከነጮች ተጽዕኖ ነጻ የሆነ የጥቁር አፍሪካውያንን ቤተክርስቲያን መገንባት ቻለ። በቤተክርስቲያኑም የመጀመሪያው ጳጳስ እርሱ ሆነ። ቀጥለው የነጻ አፍሪካውያን ማህበር አቋቋሙ። በዚህ ማህበር ስር በባርነት የሚንገላቱ ጥቁር መሰሎቹንና ከተለያዩ ሀገራት ወደ አሜሪካ የሚፈልሱ አዲስ ስደተኞችን ማገዝና ማብቃት ጀመረ። ከዛም በላይ በሀገር አሜሪካ በተለይም እርሱ በሚቀሳቀስበት ግዛት የሚኖሩ አፍሮ አሜሪካውያንን ለማስተማርና ንቃተ ህሊናቸውን ከፍ ለማድረግ የተቻለውን ሁሉ ያደርግ ነበር። ይህን ጊዜ ነው እንግዲህ ኢትዮጵያኒዝም የተባለው እና ፓን አፍሪካኒዝምን የወለደው ዓለም አቀፍ ንቅናቄ ፋሽን መሆን የጀመረው። እጆቿን ወደ እግዚአብሔር። በ18ኛው ክፍለ ዘመን እንዲሆነ ጥቁሮች ከጥቁሮችም አፍሮ አሜሪካውያን፣ ምዕራብ አፍሪካውያንና ደቡብ አፍሪካውያን በአንድ የሐሳብ ጠበል ተጠመቁ። ይህ ጠበል ከሃይማኖት ባርነት፣ ከድህነትና በቆዳ ቀለም ምክንያት ከመረገጥ እንደሚታደጋቸው አምነዋል። ከአፍሪካ ተሰደው ኒግሮ የሚል ማዕረግ የተሰጣቸው አሜሪካውያን የጠበሉ አፍላቂዎች ናቸው። ኢትዮጵያኒዝም ይሰኛል ጠበሉ። ለማህበረሰብ ለውጥ በዓለማችን ከተነሱ እንቅስቃሴዎች መሃል አንዱ ነው። ሴቶች ይቅደሙ እንደሚባለው ፌሚኒዝም፣ ፊውዳል ይውደም እንደሚለው ሶሻሊዝም ሁሉ ኢትዮጵያኒዝም ጥቁርነት ይለምልም ብሎ የተነሳ ዓለም አቀፍ እንቅስቃሴ ነው። አንዳንዶች የመነሻውን ጊዜ ወደ ኋላ ሳባ አድርገው ገና ከጥንቱ ከ16ኛው ክፍለ ዘመን እንደተፈለሰፈ ይጽፋሉ። በ18ኛው ክፍለ ዘመን አጋማሽ ከአሜሪካ የነፃነት ትግሎች ጋር ተዳቅሎ ነፍስ ዘራ። የፕሪቶሪያ ዩኒቨርሲቲ ፕሮፌሰር የሆኑት የሃይማኖታዊ እሳቤዎች ተመራማሪ ግርሃም ዳንከን ኢትዮጵያኒዝም ኢን ፓን አፍሪካን ፐርስፔክቲቭ በሚል ጥናታቸው በዘመኑ ኢትዮጵያ የጽናት የሉዓላዊነትና ነፃነት ተምሳሌት ነበረች፣ ንቅናቄውም በስሟ የተጠራው በዚህ ምክንያት ነው ይላሉ። በሃይማኖት ቢሉ ፖለቲካ እንደሚታረስ በሬ አንገታቸው ላይ ጫንቃ ተሸክመው ላጎበደዱ የአፍሪካ ስደተኛ ጥቁር አሜሪካውያን እንደ ኢትዮጵያ ያለ ተስፋ ሰጪ ሀገር በምድሩ ላይ አልነበረም። በዛ ላይ ክርስትና እምነት ማስተማሪያ የሆነው መጽሐፍ ቅዱስ ለዚህ ሐሳባቸው ማረጋገጫ ይሰጣል። ዳዊት በመዝሙሩ ምዕራፍ 68 ቁጥር 31 ላይ እንዲህ ይላል፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይህን ቃል ያነበቡ የክርስትና እምነት ተከታዮች በሃይማኖት ተቋማት ሳይቀር የሚደረገውን ማግለል ለመቃወም ሲነሱ ዳዊት የዘመረላት ኢትዮጵያ የተቃውሟቸው መሪ ቃል እንድትሆን መረጧት። ዛሬም አዲስ አበባ መጥታችሁ ሜክሲኮ ከሚገኘው የአፍሪካ ህብረት ህንፃ ውስጥ ብትገቡ የፓን አፍሪካኒስቱ ዶክተር ኳሜ ንኩርማህ ሐውልት በክብር ቆሞ ታገኙታላችሁ። ታዲያ ከሐውልቱ ስር አይናችሁ ዝቅ ቢል ከጥቁሩ አንጸባራቂ ሴራሚክ ላይ እንዲህ የሚል ጽሑፍ ሰፍሮ ታያላችሁ፣ ኢትዮጵያ ሻል ስትረች ፎርዝ ሄራንድስ አንቱ ጋድ አፍሪካ መስት ዩናይት፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ነጭ ባሪያ ሆነ። ጥቁሮች እንደ ዕቃ ለሽያጭ ገበያ በሚቀርቡበትና ጥቂቶች ይህን ለመቃወም ንቅናቄ በጀመሩበት ዘመን ከወደ ምስራቅ አፍሪካ አንድ ዜና ተሰማ። ፖርቹጋል፣ እንግሊዝና ጣሊያን ዓለምን እየሸነሸኑ እንደ ፈቃዳቸው የገዙ የነበረበት ዘመን ነው። ኃያልነታቸው ከተጠየቀ በላይ ነውና ወረራቸው ልክ አይደለም ሊላቸው የሚደፍር አካል የለም። ታዲያ በዚህ መሃል ነው ዜናው ከወደ ምስራቅ አፍሪካ የመጣው። አንዲት የጥቁሮች ሀገር ኃያሉን የጣሊያን ጦር ወግታና ድባቅ መታ አባረረች የሚል ዜና ዓለሙን ሞላው። ጆርጅ በርክሌ የተባለው አፍቃሪ ጣሊያን እንኳን እንዲህ ብሎ ለመጻፍ ተገደደ፣ ከሰፊው የፖለቲካና የታሪክ ትንታኔ አኳያ የአድዋ ጦርነት በአፍሪካ ምድር አዲስ ኃይል መነሳቱን የሚያበስር ይመስላል። የዚያች አህጉር ተወላጆች የማይናቅ ወታደራዊ ኃይል ሊሆኑ እንደሚችሉ ልናሰላስል ተገደናል። እንዲያውም አሁን ነገሩ አስቂኝ ቢመስልም ይህ ሁኔታ ጨለማይቱ አህጉር በላይዋ ላይ ስልጣኗን ባንሰራፋችው በአውሮፓ ላይ የምታደርገው አመፅ የመጀመሪያው ምዕራፍ ነውም ተብሏል። የአድዋ ድል ወሬ በጣሊያን እንደተሰማ ዋና ከተማዋ ሮምን ቪቫ ሚኒሊክ በሚል ጩኸት ተጥለቀለቀች። 100,000 የሚያህሉ ሰዎች ፊርማ አሰባስበው ጣሊያን ከአፍሪካ ምድር ጠቅልላ እንድትወጣ ጠየቁ። እነዚህ የጣሊያንን ቅኝ ግዛት ቀድሞውኑ አምርረው ሲቃወሙ የነበሩ ጸረ ኮሎኒያሊስቶች ናቸው። ኢትዮጵያን ሊወራት የሞከረው የቅኝ ግዛት አቀንቃኙ ጠቅላይ ሚኒስትር ፍራንቼስኮ ክሪፒ ከስልጣኑ ተወገደ። እንዲሁም በጣሊያን ተወዳጅ የነበረውን የአንድነት አርበኛ ጋሪባልዲ ተቃውሞ የኢትዮጵያን ወረራ ሲደግፍ የነበረው ባራቲዮሪ ለሽንፈቱ ተጠያቂ ነህ ተብሎ ፍርድ ቤት ቀረበ። ኢትዮጵያን የነካችው ጣሊያን ውጥንቅጥ በዛባት። በግንቦት ወር 1888 ዓ.ም የሮማ ጳጳስ በአዲሱ ጠቅላይ ሚኒስትር የአሸማግሉኝ ጥያቄ ለጀግናው ንጉሥ ሚኒልክ የልመና ደብዳቤ ላኩ፣ የጦር ምርኮኛችንን መልሱልን የሚል። ምኒልክ ግን በልመናው ሳይሸነገሉ እንዲህ የሚል ደብዳቤ ለጣሊያን ሰደዱ፣ ባለው ሁኔታ ለሕዝቤ ያለብኝ የንጉሥነትና የአባትነት ግዴታ ለሰላም ያለኝ ብቸኛ ዋስትና እንደ ዋዛ ከእጄ እንዳያመልጥ እንድጠነቀቅ ያስገድደኛል። ምኒልክ በዚህ ደብዳቤያቸው ሊሉ የፈለጉት ወራሪዋና ወራዳዋ ጣሊያን ሽንፈቷን አምና ሌላ ችግር ላለመፍጠር ስምምነት እስካልገባች ምርኮኞቿን አልመልስላትም ነው። ታዲያ እነዚህ በሺ የሚቆጠሩ ምርኮኞች እንዲሁ ታጉሮ አልኖሩም።
ዛሬም ድረስ ጣሊያን ሰፈር እየተባለ በሚጠራው አካባቢ ተገቢው መጠለያና ምግብ ተዘጋጅቶላቸው በመንገድ ስራና ድልድይ ግንባታ እንዲያገለግሉ ተደረጉ። በሌላ አማርኛ ከበርቴው ነጭ ባሪያ ሆነ። ጀግናው ንጉስ እንዲማረጋቸውን የሰሙ ጥቁር መሪ በነጭ እንደሚገለገል ማመን የከበዳቸው ኒግሮ በሚል ስያሜ የሚጠሩት ጥቁሮች ግርምታቸው የሚያበቃም አልሆነም። ኮራት በኋላ በጥቅምት 1889 ጣሊያን ተወካይ ልካ ለጦርነቱ ምክንያት የሆነው የውጫሌ ውድ ተቀደደና የኢትዮጵያን ነጻነት ያለ ገደብ የሚያከብር አዲስ ስምምነት ከንጉሱ ጋር ተፈራረመች። ዓለም ጉድ አለ። ጨለማ በሚለዋት የአፍሪካ አህጉር ተንሰራፍቶ የነበረው የኢኮኖሚ ጫና በኢትዮጵያ ላይ ብቻ ሳይተገበር ቀረ። በጊዜው እንዳሽን ሲስፋፋ የነበረው የአውሮፓ የቀኝ ግዛት ስርዓት ድንጋጤ መታው። ህዝቦች አፍሪካን እንደ ሀያል ለማመን ተገደዱ። በጥቁሩ ሰው ድል ነጮች አገልጋይ ሆነው መንገድ ሰርተዋል፣ ድልድይ ገንብተዋል፣ ምርኮኛ ሆኖ ታስረዋል። ይሄ በዚያ ዘመን ጥቁር በነጭ ላይ ሳይሆን ነጭ በጥቁር ላይ የሚያደርገው ነበር። ታሪክ ተገለበጠ። እውነት ባህሪዋን ሳተች። ጥቁሮች ከህልማቸው ነቁ። በዳዊት መዝሙር ምክንያት የትግላቸውን ስያሜ ኢትዮጵያኒዝም ያሉት አፍሮ አሜሪካውያን የአድዋን ድል ዜና ሲሰሙ ንቅናቄያቸውን በእጥፍ አፋፋሙት፣ ስማቸውንም ወደዱት። ይሄ የአንድ ወቅት ብቻ ትኩስ ስሜት አልነበረም። ከአርባ ዓመታት በኋላ ጣሊያን ለበቀል ተነሳስታ ኢትዮጵያን ስትወራት መላው የጥቁር ሀገርና ህዝብ ከኢትዮጵያ ጎን ለመቆም ተገዶ ነበር። በአሜሪካም አቢሲኒያ፣ ኢትዮጵያና ኮፕቲክ የሚል መጠሪያ ያላቸው ኢትዮጵያዊ ቤተ ክርስቲያኖች በጥቁር አሜሪካውያን ተሰርተው ነበር። ይህን የፓን አፍሪካኒዝም ተወለደ። እነ ጃንሆይ ኃይለ ሥላሴ ንቅናቄውን ተቀላቀሉት። ይህ ትግል የአፍሪካን ኅብረት አዲስ አበባ ላይ አስገንብቶ በድል ተጠናቀቀ። ከህብረቱ ህንፃ ደጅ ላይ ዛሬም እንዲህ የሚል ጽሑፍ አለ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይህ አዲስ አገልግል ነው። እኛ እንዲህ እናምናለን። ማኅፀኗ ጀግና ማርገዝ፣ አምጦ መውለድ የማይደክማት ኢትዮጵያ ዛሬም አብይን ወልዳለች። ሌላ ጀግና፣ ሌላ ታሪክ ቀያሪ። ኢትዮጵያኒዝም ዛሬም አብቧል። ኢትዮጵያዊነት ዛሬም አሸንፏል። ክብር ይሄ እንዲሆን ሕይወት ለሰጡ ጀግኖቻችን ይሁን። ቻናላችንን ሰብስክራይብ ስታደርጉ እንዲህ አይነት ታሪካዊና ወቅታዊ መረጃዎች በልዩነት ይደርሳችኋል። ደስታ አርባ ክንድ ይቅረባችሁ፣ ችግር አርባ ክንድ ይራቃችሁ። ድል ለኢትዮጵያ!